የኢሚግሬሽንና ዜግነት አገልግሎት በ2016 ዓመተ ምህረት ያሰራረና ያገልግሎት ማሻሻያ ማከናወኑን ዛሬ በሰጠው መግለጫ አንስቷል። ከዚህ በመነሳትም በቀጣይ 2017 ዓመተ ምህረት ሊተገብራቸው በአዋጅ አጸደቃቸውንም ያገልግሎት አሰጣጦች ያስቀመጠ ሲሆን ከነዚህ መካከለም የቤት ለቤት ፓስፖርት እደላን መተግበር አንዱ ነው ብሏል። በ2017 ላይ ለቪአይፒ የቪአይፒ አገልግሎቶችና ቤት ለቤት ደግሞ የፓስፖርት እደላዎችን እናረጋለን። ይሄ ማለት አንድ ሰው ፓስፖርት በአስቸኳይም ሆነ በኖርማል እኔ ቤቴ ይምጣልኝ ብሎ ኦንላይን አፕላይ ሲያደርግ ከሱ ሰውዬ የምንፈልጋቸው መረጃዎች ቤት ለቤት ለመሄድ ያንን በሞባይል ኪት የሚባሉት በአዲስ ቴክኖሎጂ ሰውዬው በፈለገበት አድራሻው ላይ ኦንላይን ሪኩዌስት በሚልከው መሰረት ቤቱ ድረስ በመሄድ ያንን አገልግሎት እንሰጣለን ማለት ነው። የዋጋ ተመን ደንብ ተዘጋጅቷል። ይሄም ደንብ በሚኒስትሮች ምክር ቤት ጸድቋል። ከነሐሴ 1 ጀምሮ አዲሱን የዋጋ ተመን ደንብ ወይም አዲሱን የዋጋ ማሻሻያ ክፍያ ተግባራዊ የምናደርግ መሆኑ ለህብረተሰባችን ኢንፎርም ማድረግ እንፈልጋለን። የአገልግሎት ተቋሙ በሀገር ውስጥ የነበረው የቡክሌት መጠን ማነስ ከፍተኛ ክምችት የተጠራቀመ የአመቱ ችግር ሆኖ እንደነበር በመግለጫው የተነሳ ሲሆን ይህንንም ችግር ለመፍታት በተሰራው ስራ ከ1.5 ሚሊዮን በላይ ቡክሌት ወደ ሀገር ውስጥ ገብቶ ከዚህ ውስጥም 87% የሚሆኑ ታትሞ መሰራጨቱም ተነስቷል። ባለፈው አመት ደግሞ አንድ አመት ተኩል አካባቢ ፓስፖርት ሳይሰጥ የቆየበትና ይሄ ችግር ከፍተኛ ቻሌንጅ ሆኖ በሀገሪቱ የተከሰተበት ሁኔታ ነው የነበረው። ያንን ከመፍታት አኳያ ወደ 1.5 ሚሊዮን ቡክሌቶችን ከውጪ በማስገባት እነዚህን ደግሞ ወደ 1.1 ሚሊዮን የሚሆኑትን በተቋሙ ፕሪንት አውት በመስራት ፐርሰናላይዜሽን በመስራት ወደ 87%ቱን ማለት ነው ለደንበኞች ወይም ለዜጎቻችን ያሰራጨንበት ሁኔታ ነው ያለው። በአገልግሎት አሰጣጡ ላይ እንደ አንድ ችግር ይስተዋል የነበረውን የዕለታዊ እትም አቅም ውስን መሆን እንደነበር ያነሱት ዋና ዳይሬክተሯ የተቀናጀ የአሰራር ማሻሻያ በማድረግና ቁርጠኝነት በመውሰድ ከነበረበት 2000 ዕለታዊ እትም ወደ 14000 ማሳደግ መቻሉንም አመላክተዋል። በአንድ ቀን ውስጥ የሚታተሙ ወይም ፐርሰናላይዜሽን የሚሰራላቸው የፓስፖርት መጠን ወደ 14000 እንዲሄድ በማድረግ እንግዲህ ይሄን ለማድረግ ምን ያህል የሰው ኃይል መጠቀም እንዳለብን፣ ምን ያህል የቴክኖሎጂ ወይም ደግሞ እነዚህን ለማተም የሚያስፈልጉ ኢንፑቶች ማስገባት እንደሚኖርብን ማሰብ ይቻላል። ይሄንን ሁሉ በማመቻቸትና በማሟላት አቅሙ ከፍ እንዲል በቀን የሚታተመው አቅም ከፍ እንዲል ያደረግንበት ሁኔታ አለ ማለት ነው። ተለምዳዊ አሰራርን ከማስቀረትና ዲጂታል አሰራርን ከመተግበር አንጻርም ሲታይ የኦንላይን አሰራርን በሁሉም ቅርንጫፎች እንዲተገበር ማድረግ ሌላኛው የማሻሻያው ዓላማ እንደሆነና ይህንንም በመተግበር አገልግሎቱ ሲከናወን እንደነበረ ተነስቷል። ከያዝናቸው ዋና ዓላማ ዲጂታላይዜሽን ነው፣ አውቶሜሽን ነው። ብዙ ነገሮችን የሚቀንስልን ስለሆነ ብዙ ችግር የሚቀርፍልን ስለሆነ ያንን ያደረግንበት ሁኔታ አለ። አብዛኞቹ ቅርንጫፎቻችን ይሄንን በመከተል አውቶሜትድ የሆነ ሲስተም በመከተል ኦንላይን አፕሊኬሽን ኦንላይን ብቻ የመቀበል ማኑዋል እያስቀረን የሚሄድ ስራዎችን ሰርተናል ማለት ነው። አሰራርን ከማስተካከል በኩልም ቢሆን ህገ ወጦችን በህግ ተጠያቂ ማድረግና በሐሰተኛ ሰነድ ሲያጭበረብሩ የነበረው የውጭ ሀገር ዜጎች ላይም እርምጃ ተወስዷል። በሌላ በኩል በተለያየ መንገድ በእግድ ላይ የነበሩ ግለሰቦችን ነጻ የማድረግና የመዳረሻ ቪዛ አገልግሎት መስጠት ላይም በብዙ ከማሻሻል አንጻር ቀላል የማይባል ስራ ተከናውኗል ተብሏል። በተለይ ከአሰራር አኳያ አንድን እግድ ከፍርድ ቤት ስንወስድ ምን መካተት አለበት፣ ከስም መመሳሰልና የመሳሰሉት ጋር በጣም በርካታ ችግር ሲገጥም ስለነበረ ብዙ የመረጃ የመቀባበያ ጉዳዮችን በደንብ ፕሮቶኮል ባለው መልኩ ጥብቅ በሆነ ፕሮቶኮል እንዲመራ ስራዎች ሲሰሩ ከርመዋል። በዚህም መነሻ ከ1986 ጀምሮ በእግድ የቆዩ ግለሰቦችን እስከ 10000 የሚሆኑ ከእግድ ነጻ ማድረግ ተችሏል ማለት ነው። በአመቱ በአጠቃላይ 820000 ለሚሆኑ የውጭ ሀገር ዜጎች በኦንላይን በመዳረሻ በካሳንችስና በሌሎች የአገልግሎት መስጫ ማዕከላት ቪዛ መስጠት ተችሏል። ከአምነው አንጻር ስናየው ኦልሞስት 3 እጥፍ ገደማ የሚሆን የቪዛ አገልግሎት ተሰጥቷል። ተቋሙ በብዙ ማሻሻያዎች ውስጥ በማለፍ የተጠናቀቀው በጀት ዓመት ገቢውን በ3 እጥፍ በማሳደግ 14.7 ቢሊዮን ማድረሱንም በመግለጫው ተነስቷል።